ዛሬ ለመኪና ብለው ትዳር ያዙ ለንብረት ብለው ብዙ ነገር ያጡ የሉም እንዴ? ፍቅርን ማስቀደም አቅቷቸው የህይወት መርህን የሆነውን እግዚአብሔር አሰራርና ስልት ማስቀደም አቅቷቸው ነገ እግዚአብሔር በእነሱ እንደሚሰራ ማወቅ ከብዷቸው አልኮበለሉም? ከኮበለሉ በኋላ ሰላማዊ ህይወት ይኖሩ መስሏቸዋል? የለም እኮ። አንዱ በጣም ባለጸጋ ነውና እንደዚህ ያለ መቶ እዛ እኔ የምሰራ 22 ቤት ሳይድ እንደው በቃ ለብሷል ብና በጣም ያስፈራል ሲታይ ስጋዊ ነውታል። እንደው አለኝ እንዲህ ተማርኩ ምናልኩ ትምህርቶችን መከታተል ጀመርኩኝ። ከዛ በኋላ ውስጤ መረበሽ ጀመረ። ልክ እቤቴ ላይ የእመቤታችንን ስዕል በትልቁ በፍሬም አርጌ አረኩኝ። ያንን ባረኩ ማግስት አልጋ ላይ ስተኛ እንቅልፌ ጠፋ። አልጋ ስር ስተኛ እንቅልፌ ይመጣል። ለምን? ቀድሞ የተዋረሰው መንፈስ ነበር። ለእንጀራ ብሎ ህይወቱን አጣ፣ ማንነቱን አጣ፣ ሰላሙን አጣ፣ ረድኤት በረከቱን አጣ። እዚህ የደረስኩት ግን አለ በእግዚአብሔር ኃይል እገዛ ብቻ ሳይሆን ብዙ የተነካከውት ነገር አለ። እሱን ስታቀርቡ እኮ ቀላል ነው። ሰይጣኑን ስታቀርቡት ቀላል ነው፣ ስታርቁት ነው ከባድ። ጓደኛ ስታቀርቡ ቀላል ነው፣ ስታርቁት አይደል እንዴ የሚከብድ። ይሄንን ከዛ በኋላ አልጋ ላይ ጆሮዬ ላይ መጣና የታባ ከኔ ባገኘው እኔ በሰጠው ነገር ልትተኛ አትተኛም ይላል። አልጋ ስር ነው የምተኛዋል። እንቅልፍ ስለማይወስደኝ እንዲደክመኝ ብያለ ከተማውን ሲሽከረከር ነው ለሊት ማድሯል። ልክ ከአምስት ሰዓት ሲሆን ሲደክመኝ ሄጅ አልጋ ስር ተኛ። ኑሯችን አልተበላም ወገን። እግዚአብሔር አሁንም ማስተዋል ይስጠን፣ በረድኤቱ ይጎብኘን። ቀጣይ ሀና እየተሰደበች የምታመሰግን ሴት ነበረች። ለእናንተ ዓላማና ራዕይ ሲኖር እንከን አውጪዎች በሕይወታችሁ በኑሯችሁ ይመጣል። ይህንን ደግሞ የእግዚአብሔር አሰራርና ስልት ስትይዙ፣ እውነታውን ስታውቁ፣ ስትበረቱ፣ ወደ እግዚአብሔር ስትጠጉ፣ ስድቦቻችሁ ምላሹ መልካም አድርጋችሁ ነው የምትሰሙት። እንደ ስድብ ከሆነ እኔ ምን ያልተባልኩታል? ምንም አይሉ አለ ታውቁ የለ እንዴ? የከበበው ሁሉ እኮ እንደ ከበበ አይቀርም፣ ነገ ይለወጣል። በሴሎ ከበሉና ከጠጡ በኋላ ሀና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ታማረር ነበር። በእግዚአብሔር ፊት ጸለየች፣ ጽኑም ለቅሶ አለቀሰች ይላል። ጽኑም ለቅሶ፣ ውሸት የሌለበት ለቅሶ፣ አቅቶኛል መልስልኝ፣ ጌታ ሆይ ሕይወቴን በፍሬ ሙላ፣ ጉዳቶቼን፣ የሰፈሩ ሰው የሚያሙኝን ነገር፣ ብዙ ነገር ባገኝም የእግዚአብሔርን የሆነውን ሀና እኮ ጥያቄዋ እውነት ነው እኮ ተፈጥሮዬን መልስልኝ እያለች እኮ ነው የጠየቀችው። ደመና የማይጋርደው እንባ፣ ባለስልጣናት፣ ባለ ሀብቶች የማያስቆሙት እንባ አለቀሰች። ዛሬ ለቅሷችን ከልብ ነው ወይ? ዛሬ በሕይወታችን ውስጥ ብርሃን እንዲገለጥ ምድራውያን የማይሰጡ እኮ እንባ ነው። ይሰጡናል እንዴ? ምድራውያን የማይሰጡ እንባ ነው፣ የሰማይ ደጆች የሚከፈቱበት። በቃ ደክሞኛል፣ አቅቶኛል፣ መልስልኛል። ጥያቄዋ እውነትና እምነት አለበት። ነውር የሌለው አምልኮ ያልኳችሁ ለዛ ነው። ነውር የሌለው አምልኮ ነው። እግዚአብሔርን አወቀችው፣ በመቅደሱም ቀረበች ይላል። ቀጥሎም እርሷም አቤቱ የሰራዊት ጌታ ሆይ የባሪያን መዋረድ ተመልክተ ብታስበኝ፣ እኔንም ባትረሳ፣ ለባሪያም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለት ተሳለች። ምን አለች? የሰራዊት ጌታ እግዚአብሔር ሆይ የባሪያን መዋረድ ተመልከት። አያችሁ፣ ውርደቷን ለማን ነገረች? ለእግዚአብሔር። ዛሬ በሕይወት መንገዶቻችን የሚያጋጥሙን አትነሳም ያለ የታባ ልደርስ ነው ያለ የመከራችሁ ጽናት ያስተሳሰባችሁ የሕይወት መርህ በእናንተ ውስጥ እየቀደመ ሲሄድ እግዚአብሔር መንገዶችን ይከፍታል። ቀጥሎ ምን ይላል? ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር ይላል። ሀናም በልቧ ትናገር ነበር። አያችሁ፣ የልብ ግንኙነት
የልብ ማስተዋል ዛሬ ልባችን ያስተውላል ወይ በልቧን የተናገረችው በልብም ትናገር ነበር ድምጿም ሳይሰማ ከንፈሯን ታንቀሳቀስ ነበር ኤሊም ካኑ እንደ ሰከረች ቆጠራት ይላል አያች ሳያቅ ምን እንደምትናገር ሳያቅ ገና ለገና አንቺ በቤተ መቅደሱ እናርፋለን ብላችሁ ተሳቃችሁ ወጣችሁበት ጊዜ የለ ወንጌልን እንደ ወንጀል ወንጌልን ማሸማቀቂያ እንደ ማድረግ የሚያል የሚያሳፍር ነገር አለን በቃ እንደ ሰከረች ሴት ቆጠራት ይላል እኮ ዛሬ በቤተ መቅደሱ ሆናችሁ የግል አምልኮ ስታደርጉ ስርዓቱን መከተል ራሱን የቻለ አንድ ትምህርት አለው ግን በስነ ምግባር ለእግዚአብሔር የሆነው ነገር ከሰኞ እስከ እሁድ የሚጠብቅ ሳይሆን ሁሌም ዘውትርም ቀንም ለሊትም ምስጋና የሚሰዋለት አምላክ ነው እሷ በጸሎት ነው ግንኙነቷ ስለ ሰዎችም ደንታው አልነበረም በእግዚአብሔር ፊት ያቀረበችው እንባ ነው ደመና የማይጋርደው እንባ የህይወት መሪ ያለው እንባ ደክሞኛል ሸክሜን አቅልልኝ በሉት እስቲ እኔ እኮ በህይወቴ ስለሰራ ነው ለእናንተም እንዲህ የምነግራችሁ ከልቧ እኮ ነው ያለው ከአፏ አይደለም ከልቧ በልቧ ትጸልይ ነበር ልብ ከሄደ ሌላው ነገር እንደሚሄድ ስለሚታወቅ ስለዚህ እግዚአብሔርን ተስፋ ሳትቆርጥ በቤተ መቅደሱ አስቆራጭ ነገር መጣባት ወደ እግዚአብሔር ስትጠጋ መሰናክሎች እየበዙ ይመጣሉ ፈተና እየበዛ ይመጣል እንድትወድቅ የሚፈልግ ነገሮች እየበዙ ይመጣሉ በመንፈሳዊ ህይወት ውስጥ ለማገልገል ቀና ስትል ዝቅ እንድትል ማድረግ የሚፈልጉ ሰዎች አሉ የእግዚአብሔርን ጸጋና አሰራርና ስልት እናንተ ከያዛችሁ ምንም ብትባሉ ለእግዚአብሔር ስጡት እሺ ቀጥሎም እንዲህ ይላል ኤሊም ስካርሽ እስከመቼ ነው አላት አቤት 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 የወይን ጠጅሽ ካንቺ አርቂው አላት ፊልሚያው እየከበደ በመጣ ቁጥር ድሉም ጣፋጭ እየሆነ መጣ ሃና እየተፈተነች መጣች ድሉም እየቀረበ መጣ ካህኑ ኤሊ እንኳን እንደዛ በማንነቱ የሚገለጠውን እግዚአብሔር በቤተ መቅደስ ቁጭ ብላ ያነባችሁን እንባ ሳይሆን ያየው የአፏን መንቀሳቀስ የስካር ፊሊንግ ሃናም ጌታዬ ሆይ አይደለም እኔስ ልቧ ያዘነባት ሴት ነኝ ጠጅና ሌላ የሚያሰክር ነገር አልጠጣውም ነገር ግን በእግዚአብሔር ነፍሴን አፈሰስሁ አለች እግዚአብሔር ስሙ የተመሰገነ አይደለም ልቧ ያዘነባት ሴት ነኝ አለች ኑና አባቶቼ ልብ ያዝኛለሁ በሏቸው ሕይወቴ መንገዴ ማንነት ያልቃና ብሏል እሰራለሁ ኪሴ ባዶ ነው በሕይወት ውስጥ እግዚአብሔርን ለማስቀደም የምጥራቸው መንገዶች አጭር ናቸው የእግዚአብሔር የሆነውን ነገር ለማስቀደም እፈልጋለሁ ነገር ግን በሕይወቴ ተሰናክያለሁ ብሏቸው አንዳንዴ ልባችሁ ያወራል ደክሟችሁ አያውቁም ምር ብላችሁ አያውቁም ተማራችሁ አታውቁም በቃ ከዚህ በኋላ ምንድን ነው ነገሩ እግዚአብሔር የለም የሚሉ ደረጃ የደረሱ ሰዎች እኮ አሉ ይሄ ምንድን ነው አለመጠበቅ ጊዜ ሰዓት ሂደቱን በእኛ እግዚአብሔር መስራት የሚፈልገውን ነገር ማገናዘብ ሲያቅተን እንደ ይሁዳ እየወረድን እንመጣለን እየወረድን የፈለገ ቆንጆ ብንሆን የፈለገ ታዋቂ ብንሆን የፈለገ ብዙ መኪናዎች ቢኖሩን ብዙ ገንዘቦች ቢኖሩን ሞትን የማይቀምስ ማን አለ ስለዚህ ዛሬ በስጋዊ ማንነታችሁ በድላችሁ ምን አትመኩ እግዚአብሔር በሚሰጣችሁ ነገር ብቻ ነው መመካት የሚመካ ቢኖር በእግዚአብሔር ይመካ ነው የሚለው የእግዚአብሔር የሆነውን ነገር እንድናስቀድም አሁንም እግዚአብሔር ከፊት ይቅደምልን ሐዘኔና ጭንቀቴ ስለበዛ አለች አቤት አቤት ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግር ያለውና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት ጭንቀት ዛሬ በሌለ ነገር ውስጥ ሰው አልጋው ላይ ተኝቶ ዝም ብሎ ይጨነቃል እውነት በማይመስል በምናብ በማይታያቸው ነገር የማይጨነቃለን እንዴ ዛሬ አብኖርማል ነገር እኮ ነው የሚታየን
መልካም ነገሮች ለመክፈት እጃችንም እግራችንም ሲቋጥን አላየው ከኔም ጭምር ይሄ ለመር ነው አይምሮአችን ደግሞ የሰጠነው ነው የሚቀበለው ዛሬ የሰጠነው ምንድነው ጸሎት ለምን አንሰጥ የእግዚአብሔር የሆነውን ነገር ለማስቀደም አሃብለን ስንጀምር ለምንድነው ችግሮች የሚበዙት እንዴ መጸለይ ሲጀምር ችግር ይበዛ የሚልኩ አሉ መስገር ሲጀምር ጎረቤት ያረ ተበጠበጥኩ የሚልኩ አሉ አዲስ ክርስቲያን ይሏቸው አይዞቹ እንደዛም ሆናችሁ የእግዚአብሔር ማንነት በህይወታችሁ ሲገለጥ ደግሞ እግዚአብሔር በእናንተ ሲሰራ ማዳኑን ሲገልጥ እሚናደዱ አሉ ሰፈር ስትቀመጥ ድንጋይ ላይ ስትውል ዝም ያለ ስትነሳ ቀና ቀና ማለት ስትጀምር በህይወት መር እግዚአብሔር ማስቀደም ስትጀምር አይወዷችሁም እኮ ዛሬ ናስት ቤተክርስቲያን እንሂድ ብሎ የሚደውልልህ አለ እንዴ ዛሬ አራት ሰዓት ኳስ አለ ብሎ አይደል የሚደውልልህ አብረን እንሂድ አይደል የሚል ስለዚህ መንፈሳዊ አገልግሎት የሚያስፈልገው ስጋዊ ነገሮችን እንደ መገልገያ እንደ ቁስ እንድታዩት ነው እንጂ እንደ ቁርስ አትዩት እሺ ያልፋል የፈለገ ቆንጆ ብንሆን እኮ ውበት አይረግፍም ደም ግባት አይረግፍም ሀብትና ንብረት አያልፍም ሀብት ኖሮት ብዙ ነገር ኖሮት ሰላም ያጣ የለም ዛሬ ስለመናፍስት አሰራርና ስልት ሃ ብላችሁ ልትጀምሩ ስትል ለብላችሁ እንዳትከተሉ የሚፈልግ ሰው አረ ይልዘዘዘር ዲያ እንድትኖሩት በተግባር ያስፈልጋል ኤሊም ቀጥሎ ሀዘኗን ተረዳ አንዳንዴ በመናገር ውስጥ የሚገኝ መልስ አለ እሺ ተቸግሬ ነው በሏች ምን ላድርግ ተይዤ ነው እግዚአብሔር እንዲምረኝ እየጠየቅኩት ነው ቤቱን እያንኳኳው ነው በህይወት ውስጥ እግዚአብሔር እንዲመጣ እየጠበቅኩት ነው በሉ